የእግዚአብሔር ቃል ማርቆስ ወንጌል ምዕራፍ 6 ቁጥር 13 ላይ ሲናገር እንዲህ ይላል ብዙ ደዌዎችንም ዘይት እየቀቡ ፈወሷቸው በተቀባ ዘይት ላይ የሚጸለይበት ልዩ ጊዜ በአዲስ አበባ አጥቢያ ማንኛውም ሸክም በላያችሁ ላይ የከበደ ቀንበር በስቶባችሁ ምጥ የሆነባችሁ ነገር ሁሉ እግዚአብሔር ከላያችሁ ሰብሮ ሊጥለው ቀን ቀጥሯል ከቀባቱ ውፍረት የተነሳ ቀንበር ይሰበራል ከጥንት ጀምሮ እግዚአብሔር አምላክ በተለያዩ ተፈጥሯዊ መገልገያዎች ህዝቡን ሲመራ ሲያድን ሲፈውስ እንደነበረ ሁሉ ዛሬም የከበደባችሁ ቀንበር ሁሉ ከላያችሁ ተሰብሮ እንዲወድቅ እናንተም ነፃ እንድትወጡ ስንል ይህን ታላቅ መንፈሳዊ ፕሮግራም እንድትካፈሉ ጋበዝናችሁ በለቱ እግዚአብሔር ለምድራችን ቀብቶ የሰጠን ነብይ ደረሰ ላቀው እናንተን በታላቅ ቅባትና ኃይል በጠለቀ መገለጥም ያገለግላችኋል ይሄ አዲስ የተዘጋጀ የተአምራት ቅባት ያለበት ዘይት ይሄንን አኖይንቲንግ ኦይል ይዘሄድክ ማለት ኮሮና የሚተላለፈው በመነካት ነው አይደል በበሩን እጅ ተያዘ ሰው ምን ይዟል ያ ቫይረስ ሌላ ሰው መጥቶ እስኪነካው ድረስ ሳይሞት ቢከፈትበት ላይ ቁጭ ይላል አይደል አይደለም ወይ እኔ ነክቼዋለሁ መቼ የሚሆን መቼ ይሄንን ያገኘ ሰው ኮሮና እንኳን ነገር ላይ ተቀምጧል እንኳን የእግዚአብሔር ቅባት ካለበት ከየትኛውም ነገር ይፈወሳል ስንት አመት ከስረመት በላይ ነው አለርቴርኩኝ ቆዳ ህክምና ያልደረስኩበት ያበሻ ይሉኛል ሌላ ነው ይገመኝ ሂሊንግ ፓወር ኢየሱስ የተባረከ ይሁን ጭንቅላትሽን ተቀበይልኝ ጸጉሯ ላይ ወስደው ነው ያስደገሙት አናቷ እንደ ሰዓት ይነዳል እ ምን ልታረክ ነው የፈለከው በኩል አረጋት ከተጠቀጠ ነው ጋር ለነገራት ነው ከሯ ወስደው ስለከተ ነው ተቀና አድራሻችን አዲስ አበባ ሳሪስ አቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት የተቀቡ የእግዚአብሔር ሰዎች የወንጌል አገልግሎት ዓለም አቀፍ ቤተክርስቲያን ሐሙስ ህዳር 30 2014 ዓመተ ምህረት ከጧቱ አንድ ሰዓት ጀምሮ ሙሉ ቀን በተቀባ ዘይት ላይ የሚጸለይበት ልዩ ጊዜ ይሆናል ሁላችሁም ተጋብዛችኋል